አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቼ እንደምን አላችሁ? ደህና ናችሁ? ኢንሻአላህ ዛሬ የእጅ ስራ አሰራርን ሳይሆን ከሞላ ጎደል ጥያቄያችሁን ለመመለስ ነው። ብዙ ኮመንት አታነቢ ምላሽ አሰጪ ምትሉኛላችሁ። እንደምታወቀው እንግዲህ አንድ ሰው የሁሉንም ምናልባት 600 ሰው 400 ሰው 200 ሰው ኮመንት ጽፋል። የሁሉንም ምናልባት አንብበን ምላሽ መስጠት ላይ ትንሽ ይከብደናል። ከዚህ አንጻር ነው ኢንሻአላህ እንደምትረዱኝም ተስፋ አድርጋለሁኝ። የዋትሳፕ ግሩፓችን ሊንኩን አስቀምጥላችኋለሁኝ። እሱን ተጭናችሁ ወደ ግሩፕ ትቀላቀላላችሁ። እዛ ላይ ለሁላችሁም የሚሆን መልእክት አስተላልፋለሁ። እናንተም ደግሞ መጠየቅ የምትፈልጉትን በጽሁፍም ሆነ በሪከርድ እዛ ላይ መጠየቅ ትችላላችሁ። አድምጬ እመልሳለሁ ማለት ነው። ያው ያ ስለሚቀለን ማለት ነው። እና እንሻላ ክሩን በተመለከተ የት ነው የሚገኘው? ጠለባትስ እንዴት ነው የምትሰሪልን? ጠለባት እኔ የምሰራ በትእዛዝ ሰራለውኝ። ወረፋ ካሳዛችሁ በወረፋችሁ መሰረት ሰርቼ ያስረክብላችኋለውኝ። ጅዳ ላይ ደግሞ የሚገኘው ክሩ በመካ ይገኛል። እንደውም መክተበል ጀሪር ይገኛል። ሌላ መኮሮና ይገኛል። መኮሮና ሰፈር እንክሽ ይገኛል ማለት ነው። ሪያድና ዱባይ የተጣራ ስላልነበረኝ አክባሩ ልሰጣችሁ አልችልም። አጣራለሁ። አጣርቼ ግን ነግራችኋለሁ የሌላም ቦታን ማለት ነው። ሪያድ ላይ ከዚህም በፊት የሚሸጥበት ቦታ ተጠቁሜ ነበረ። ነገር ግን ያ አሁን አቅሞታል እየሸጡ አይደለም ስላሉኝ ያንን ኢንፎርሜሽን ብሰጣችሁም አታገኙም። ለዛ ነው እንሻላ ይህንን ይመስላል። ውድ እህቶች እንሻላ በዋትሳፕ ከተቀላቀላችሁ የምትፈልጉትንም ነገር ታገኛላችሁ። ማዘዝም ከፈለጋችሁ ታዛላችሁ። በወረፋችሁ መሰረት ይደርሳችኋል ማለት ነው። ከዚህ ይልቅ ደግሞ እናንተ ራሳችሁ ጅዳ ያላችሁ ክሩ እኔ ጋር ማለ መግዛት ትችላላችሁ፣ ከኔ ጋር ተነጋግራችሁ ማለት ነው። የሱፍራም ሆነ የዳንቴል የጥለት ማለት ነው። ሁለት አይነት ክር አለ፣ ቀጭኑና ወፍራሙ አለ ማለት ነው። ኢንሻአላህ የፈለጋችሁት ወደ ዋትሳፑ ተቀላቀሉ። አላማውን የፈለጋችሁት ምናልባት ሱፍራ ለማዘዝ ወይ ደግሞ ሱፍራን ለመስራት ክሩን ከፈለጋችሁ ዳንቴል ወይንም ጥለቱን ለመስራት ክሩን ከፈለጋችሁ ለማዘዝ ከፈለጋችሁ ብቻና ብቻ ነው ወደ ግሩፑ የምትቀላቀሉት። አሊያን ቢዚም አትሆኑ፣ ጊዜያችሁንም ተጠቀሙበት፣ ወደዛ ወደ ግሩፑ ብትቀላቀሉ ይሻላል። እንሻላ ጀዛኩም ላሁ ኸይረን ባረከላሁ ፊኩም እህቶች። እንሻላ ይህንን ይመስላል የዛሬ መልሶቻችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቼ እንደምን አላችሁ? ደህና ናችሁ? ኢንሻአላህ ዛሬ የእጅ ስራ አሰራርን ሳይሆን ከሞላ ጎደል ጥያቄያችሁን ለመመለስ ነው። ብዙ ኮመንት አታነቢ ምላሽ አሰጪ ምትሉኛላችሁ። እንደምታወቀው እንግዲህ አንድ ሰው የሁሉንም ምናልባት 600 ሰው 400 ሰው 200 ሰው ኮመንት ጽፋል። የሁሉንም ምናልባት አንብበን ምላሽ መስጠት ላይ ትንሽ ይከብደናል። ከዚህ አንጻር ነው ኢንሻአላህ እንደምትረዱኝም ተስፋ አድርጋለሁኝ። የዋትሳፕ ግሩፓችን ሊንኩን አስቀምጥላችኋለሁኝ። እሱን ተጭናችሁ ወደ ግሩፕ ትቀላቀላላችሁ። እዛ ላይ ለሁላችሁም የሚሆን መልእክት አስተላልፋለሁ። እናንተም ደግሞ መጠየቅ የምትፈልጉትን በጽሁፍም ሆነ በሪከርድ እዛ ላይ መጠየቅ ትችላላችሁ። አድምጬ እመልሳለሁኝ ማለት ነው።
ያው ያ ስለሚቀለን ማለት ነው። እና እንሻላ ክሩን በተመለከተ የት ነው የሚገኘው? ጠለባትስ እንዴት ነው የምትሰሪልን? ጠለባት እኔ የምሰራ በትዕዛዝ ሰራለውኝ። ወረፋ ካሳዛችሁ በወረፋችሁ መሰረት ሰርቼ ያስረክብላችኋለውኝ። ጅዳ ላይ ደግሞ የሚገኘው ክሩ በመካ ይገኛል። እንደውም መክተበል ጀሪር ይገኛል። ሌላ መኮሮና ይገኛል። መኮሮና ሰፈር እንክሽ ይገኛል ማለት ነው። ሪያድ እና ዱባይ የተጣራ ስላልነበረኝ አክባሩ ልሰጣችሁ አልችልም። አጣራለሁ። አጣርቼ ግን ነግራችኋለሁ፣ የሌላ ቦታን ማለት ነው። ሪያድ ላይ ከዚህም በፊት የሚሸጥበት ቦታ ተጠቁሜ ነበረ። ነገር ግን ያ አሁን አቅሞታል፣ እየሸጡ አይደለም ስላሉኝ ያንን ኢንፎርሜሽን ብሰጣችሁም አታገኙም። ለዛ ነው። እንሻላ ይህንን ይመስላል ውድ እህቶች። እንሻላ በዋትሳፕ ከተቀላቀላችሁ የምትፈልጉትንም ነገር ታገኛላችሁ። ማዘዝም ከፈለጋችሁ ታዛላችሁ። በወረፋችሁ መሰረት ይደርሳችኋል ማለት ነው። ከዚህ ይልቅ ደግሞ እናንተ ራሳችሁ ጅዳ ያላችሁ ክሩ እኔ ጋር ማለ መግዛት ትችላላችሁ፣ ከኔ ጋር ተነጋግራችሁ ማለት ነው። የሱፍራም ሆነ የዳንቴል የጥለት ማለት ነው። ሁለት አይነት ክር አለ፣ ቀጭኑና ወፍራሙ አለ ማለት ነው። ኢንሻአላ የፈለጋችሁት ወደ ዋትሳፑ ተቀላቀሉ። አላማውን የፈለጋችሁት ምናልባት ሱፍራ ለማዘዝ ወይ ደግሞ ሱፍራን ለመስራት ክሩን ከፈለጋችሁ ዳንቴል ወይንም ጥለቱን ለመስራት ክሩን ከፈለጋችሁ ለማዘዝ ከፈለጋችሁ ብቻና ብቻ ነው ወደ ግሩፕ የምትቀላቀሉት። አሊያን ቢዚም አትሆኑ፣ ጊዜያችሁንም ተጠቀሙበት፣ ወደዛ ወደ ግሩፑ ባትቀላቀሉ ይሻላል። እንሻላ ጀዛኩም ላሁ ኸይረን ባረከላሁ ፊኩም እህቶች። እንሻላ ይህንን ይመስላል የዛሬ መልሶቻችሁ።